የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከሐምሌ 3 ጀምሮ እስከ ሐምሌ 11 ድረስ ለማህበራዊና ለተፈጥሮ ሳይንስ ተማሪዎች በሁለት ምዕራፍ ተከፍሎ የሚሰጥ ይሆናል። ዘንድሮ በወረቀት ከሚሰጠው ፈተና ጎን ለጎን ለመጀመሪያ ጊዜ በበይነ መረብ ወይም በኦንላይን የሚሰጥ ሲሆን ለዚህም ሰፊ ዝግጅት መደረጉን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የመጀመሪያ ከዝግጅቶቹ ሁሉ የሚቀድመው የፈተናውን የማዘጋጀት ስራ ነው። በአሁን ሰዓት ላይ ፈተናው ዝግጅት ተጠናቋል። በወረቀት ለሚወስዱም የትምህርት ስራም ወደ መጠናቀቅ ነው የደረሰው። በበየነ መረብ ለሚወስዱ ፈተናው ተዘጋጅቶ አልቆላቸዋል ማለት ነው። ቀጥሎ የሚመጣው መርሃ ግብር ለተፈታኞች ምን አይነት ፈተና መቼ መቼ እንደሚፈተኑ ቀድሞ ማሳወቅ ነበረ እና ይህንንም የማሳወቅ ስራ መርሃ ግብሩንም ለተፈታኞች፣ ለመምህራን፣ ለቤተሰብ እንደዚሁም ለሁሉም ማሳውቀናል። የ12ኛ ክፍል መልቀቂያ ፈተናውን ለማካሄድ የሚያስፈልገውን የሰው ኃይል የማዘጋጀትና የማሰማራቱ ተግባርም በዚህ ውስጥ እየተሰራበት ያለ ነው። የዘንድሮን ፈተና ለመውሰድ 701,500 ተማሪዎች ምዝገባ ማድረጋቸው የተመላከተም ሲሆን ፈተናው በዩኒቨርሲቲዎችና ለፈተና በተዘጋጁ ቦታዎች የሚሰጥ ይሆናል። በወረቀት የምንሰጠው ፈተና በሙሉ ዩኒቨርሲቲ ውስጥ ነው የሚሰጠው። በሌላ በኩል ግን በበየነ መረብ የሚፈተኑ ግን ቤታቸው ላይ ይሆናሉ። ከቤተሰብ ሄደው የበይነ መረብ ፈተና የሚሰጥባቸው ፋሲሊቲዎች ኮምፒውተር፣ ኢንተርኔት ምን ያለባቸው ቦታዎች ላይ ግን እየሄዱ ይፈተናሉ ማለት ነው። ለምሳሌ ዩኒቨርሲቲ ውስጥ ከሆነ ኮምፒውተሩ ያለው ቤታቸው ላይ አድረው ዩኒቨርሲቲ ላይ ያለውን ኮምፒውተር ይጠቀማሉ። ትምህርት ቤት ከሆነ ደግሞ ትምህርት ቤት ላይ ያለውን ይጠቀማሉ። የዘንድሮው የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ከዚህ በፊት በፈተና ላይ ይውል የነበረውን 4 የፈተና ኮድ በማሳደግ የበለጠ ስብጥር መተግበሩ የተመላከተም ሲሆን በፈተና ላይ የሚኖር ኩረጃን ለማስቀረት አጋዥ እንደሚሆንም ታምኖበታል። የተማሪው ቁጥር በክፍል ውስጥ እስካልበዛ ድረስ በዛ ክፍል ውስጥ ያለ ተማሪ የሚያገኘው ስብጥር እዛ ክፍል ውስጥ ካለ ተማሪ ስብጥር ከየትኛውም ጋር የማይገናኝ እስከመሆን ነው የሚሄደው። በወረቀቱ ላይም የስብጥር መጠኑን ከፍ አድርገን በጣም የበለጠ አሰባጥረን ነው የምናደርገው። ሌሎች ቴክኒኮችንም እንጠቀማለን። ምክንያቱም ኩረጃ የፍትሐዊነትን ስለሚያጎል እሱ ብቻ አይደለም ለኩረጃና ለስርቆት ያገለግላሉ ብሎ ይህን የፈተናውን ሂደት በሚረብሽ መልኩ የተለያዩ መሳሪያዎችን ትናንሽ ይሁን ትላልቅ ለምንጠቀሙ ሁሉ ደግሞ ያንን የምንከላከልበትንም በየጊዜው አዳዲስ ቴክኖሎጂዎችን እንጠቀማለን። ፈተና ተሰርቋል በሚል የተዛባ መረጃ በመልቀቅ ተማሪዎች ላይ ብዥታ በሚፈጥሩ አካላት ላይ ከጸጥታ አካላት ጋር በመሆን አስፈላጊው እርምጃ እንደሚወሰድ ተገልጿል። ከዚህ ባለፈ የጸጥታ ችግር በሚስተዋልባቸው የሀገሪቱ አካባቢዎች ያሉ ተማሪዎች የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተናው ላይ የሚሳተፉበት ሁኔታ መመቻቸቱም ተመላክቷል። ጸጥታ ችግር ያለባቸው የተወሰኑ አካባቢዎች አሁንም አሉ። እነዛ አካባቢዎችን በሚመለከት የክልሉ የትምህርት አመራር ጋር በጋራ ሆነን አብረን እየሰራን ነው ያለ ነው እና እንደ አካባቢ ሁኔታ አሁን የሚፈተኑ አሉ። እነዛን ፈተናውን እንዲፈተኑ ተማሪዎቹን በስነ ልቦናም እንዲዘጋጁ የሚፈተኑት እንዴት እንደሆነ መረጃውን በአግባቡ እንዲደርሳቸው አንዳንድ አካባቢ የኢንተርኔት መቆራረጥም በመኖሩ ምክንያት የእንቅስቃሴዎች አካባቢም የተወሰነ እንትን ከመኖር አንጻር የመረጃ ክፍተት እንዳይፈጠር ከክልሎቹ ጋር ተነጋግረን በአግባብነት እየሰራን እንገኛለን ማለት ነው። እነዚህ ሁሉ ስራዎች አንድ ተማሪ 12ኛ ክፍል ስለማጠናቀቁ እውቅና ከመስጠትና ለከፍተኛ ትምህርት ከማብቃት በተጨማሪ የተማሪዎችን ውጤት መነሻ በማድረግ የመማር ማስተማር ሂደቱን፣ ፖሊሲውንና መሰል ጉዳዮችን ለመፈተሽና በውጤቱ ማሻሻያ ለመስራት እድል ይፈጥራል። ይሄ የትምህርት ጥራትን ለማረጋገጥ በሚሰራው ስራ ውስጥም አስተዋጽኦ እንደሚኖረው ታምኖበታል። ፈተና በራሱ የትምህርት ጥራትን ማረጋገጫ ብቸኛ መሳሪያ ባይሆንም ለትምህርት ጥራት ለማረጋገጥ ግን ለምንሰራቸው ስራዎች በቂ የሆነ ምናልባትም እጅግ አጋዥ የሆነ ግብረ መልስ ይሰጣል ማለት ነው። ስርዓተ ትምህርቱን እንዲናደርግ፣ መማር ማስተማራችን እንዲናደርግ፣ የመምህራን ስልጠናውን እንዲናደርግ፣ ቴክስት ቡኮቹን እንዲናደርግ የሚለውን በርካታ ነገሮቻችንን እንድናይ የትምህርት ቤት አካባቢዎችንም ጭምር እንድናይ ግብረ መልስ የሚሰጥበት ስለሆነ ለትምህርት ጥራት ትልቅ ግብዓት አለው ማለት ነው።